የመስቀል በዓል ልዩ ዝግጅት እንደቀጠለ ይገኛል። አሁን የሙዚቃ ረፍት የሚያስፈልገን ሰዓት ላይ ነው እንግዲህ። በዓል ሲመጣ የደመረ ለገሰ ሙዚቃ በጣም ለምደነዋል አይደል? እኔ ሁሌ በቃ ደመረ ለገሰ ሲባል አውድ አመት ነው በዓል ነው። ዚጌ እንደውም ይባላል ጸጊዬ እኮ ሙሉ ባንድ ነው። ብቻ በድምጽ ብቻ ምን ይልሻል? በስክስታንም እና ሙሉን ደመረ ለገሰ ባንድ ነው የሚባለው። ለማንኛውም ተወዳጅ የኦሮሚያ ሙዚቃውን እንግዲህ ደመረ ለገሰ ያቀርብልናል ማለት ነው። እንኳን አደረሳችሁ በድጋሚ። መልካም በዓል።
ማድረግ